አንድ ማህበረሰብ በቀን ተቀን ህይወቱ በሚኖረው መስተጋብር አካባቢያዊ ሃይማኖታዊና ሀገራዊ ሆኑ የጋራ ሴቶችን ያበለጽጋል። እነዚህ የጋራ ሴቶች ያንድ ማህበረሰብ አብሮነት በማጽናት ትልቅ ሚና አላቸው። ሆኖም እነዚህ ሴቶች የፖለቲካ ሪዮት ዓለም ጀምሮ በተለያዩ ምክንያቶች ሊሸረሸሩ እንደሚችሉ የማህበራዊ ሳይንስ ባለሙያዎቹ ይናገራሉ። አንደኛው ራሱ ማህበረሰቡ እነዛን ነገሮች ጠብቆ ያለማያዝ ጉዳይ ሊመጣ ይችላል። ማህበረሰብ ስንል ማህበረሰብ ብዙ ነገር ነው የሚያቅፍ። ማህበረሰቡን የሚመሩ አካላቶች አሉ። የነዛ ቲቺንግ ወደ እምነት አካባቢ ስንሄድ እምነት አካባቢ ያሉ ቲቺንጎች፣ ትምህርት ቤቶች አካባቢ ስንሄድ እዛ አካባቢ ያሉ አስተምሮቶች በሙሉ የነበረንን መልካም ነገር እንድንጠብቅ ሊያግዙን ወይም ደግሞ የነበረንን መልካም ነገር ደግሞ እንዳንጠብቅ የሚያደርጉ አካሄዶች ሆን ተብለውም ሊሆን ይችላል። አንዳንድ ጊዜ ደግሞ በሂደት ሳናስባቸውም ከእጃችን መልካም ነገሮች ሊወጡ የሚችሉበት አግባብ ይኖራል። ከፍተኛ የሆነ የማርክሲዝም ሌኒኒዝም ከዛም ቀጥሎ የማኦይዝም የካልቸራል ሪቮሉሽን ተካሂዶ በርካታ የባህል ሽርሸራ ተካሂዷል። በዋነኛነት የማህበራዊ እሴቶቻችን የተሸረሸሩበትና ማህበራዊ መስተጋብሮቹ የላሉበት ምክንያት በፖለቲካው ባመጣው ቀውስ ምክንያት እንደሆነ መረዳት ይቻላል። በኢትዮጵያ ማህበረሰቡ ለረጅም ጊዜ እንደ ህግ ሲጠቀምባቸው የነበሩ ማህበራዊ እሴቶችና የአብሮነት መስተጋብሮች በጊዜ ሂደት ተሸርሽረዋል የሚሉ አስተያየቶች ይሰጣሉ። የማህበረሰቡ እሴቶች አሁን ላይ የደረሱበት ምክንያት ለማወቅ ጥናቶች አስፈላጊ ናቸው ይላሉ ባለሙያዎች። በልዩነት ላይ የተመሰረተ አንድነት ናዳቸው እንጂ እነዚህ ማህበራዊ እሴቶች አሁንም አሉ። እንዳይነሱ ግን በተለያየ መንገድ ጥረት ይደረጋል። ስለዚህ እነዚህን ነገሮች ወደ ነበሩበት ለመመለስ የበለጠ እንዲያቆጠቁጡ ለማድረግ እንዲያብቡ ለማድረግ አብበውም እንዲያፈሩ ለማድረግ የሚያስችሉ ሁኔታዎች አሉ፣ አልጠፉም ብዬ በግሌ አምናለሁ። መጥፎ ነገር ባናስብም ከእውቀትም ሊሚቴሽን መጥፎን የምናሳድግበት አግባብ ሊኖር ይችላል እና ሪሊ ይመጥናሉ ወይ የሚለውንም ጭምር አንዳንዶቹን በምን መልክ ነው የጠፉበትን ምክንያት ማወቅ አንዳንድ ጊዜ እንደገና እንዲያቆጠቁጡ እንዲያድጉ የሆነ ግማሽ መንገድ የመሄድ ያህል ሊሆን ስለሚችል፣ ስለዚህ ምክንያታዊነት ጥሩ ነው ለሁሉም ነገር። ስለዚህ እነዛን ካጠናን በኋላ እንዴት እንመልሰው፣ እንዴት እናምጠው ብሎ መሄድ ያስፈልጋል። ኢትዮጵያ የጠነከረ ማህበራዊ እሴቶችና የአብሮነት መስተጋብር ያላት ህዝቦች የሚኖሩባት ሀገር እንድትሆን ለሀገራዊ አስተምህሮቶች ትኩረት መስጠት ይገባልም ተብሏል። ትልቁ ችግር ምንድን ነው? እዚህ ሀገር የአውሮፓን የዌስተርን ቲችንግ አሁንም ይዘን እየቀጠልን ነው ያለው። ሀገራዊ ብልሃቶች አሉ። ገበሬው ከሳይንቲስቱ በተሻለ ሁኔታ አንዳንድ ጊዜ ብልሃት ይዞ ልጅ ሊመጣ ይችላል። ያንን ግን መርምሮ ሳይንሳዊ ትርጉምና ፍቺ ሰጥቶ ራሱ አገራዊ ባህል፣ አገራዊ እሴት ማድረግ ለአገር ጠቀሜታ ማዋል ብዙ ጊዜ አይስተዋልም። ሁል ጊዜ የሌሎቹን የዌስተርኖቹን የመከተልና እውቀት ሳይንስ ሙሉ በሙሉ ከዚህ ከአገር ማዶ ያለ በሚመስለን ሁሉ ደረጃ ድረስ የእንደዚህ አይነት ነገሮች አሉ። የኢትዮጵያ ህዝብ ጠንካራ የሆነ ማህበራዊ እሴት ማለትም በአኗኗሩ የሚገለጽ በእምነቱ የሚገለጽ በአስተሳሰቡ የሚገለጽ ማህበራዊ እሴቶች ስላሉት እነዚህ ማህበራዊ እሴቶች ሁሉም የኢትዮጵያ ህብረተሰብ የበለጠ እያጠናከረ መሄድ ይኖርበታል። አንዳንድ ሀገራት የገጠማቸውን የማህበራዊ እሴቶችና የአብሮነት መስተጋብሮችን የሚሸረሽሩ ችግሮችን ከፖለቲካ ፍላጎት ነፃ የሆኑ ተቋማትን በመገንባት እሴቶቻቸውን እንደታደጉ ጥናቶች ያመላክታሉ።